سلام ተመልካቾች አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ከተማ አስተዳደር ኢኖቬሽን እና ቴክኖሎጂ ልማት ቢሮ ጋር በጋራ በመሆን ከስማርት ሲቲ ጋር የተያዙ ጉዳዮችን የምናነሳበት ዝግጅታችን እንሆ ጀምሯል። በስማርት ሲቲ ዘርፍ ያሉ ፍላጎቶችን ለማሟላት በቀደረጃ ተይዘው የሙከራ ሂደቶችን አልፈው ወደ ትግበራ ያለፉ የቴክኖሎጂ የልማት ሂደቶችን በማስመልከት ገለጻን ወደ እናንተ ልናደርስላችሁ ከአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ መከተል ቢሮ ኃላፊ ከአቶ የማነ ደሳለጋ ቆይታ አድርገናል። እንድትከታተሉን ባክብሮት ጋብዝናችሁ። አቴማነስ ለሰጡን ጊዜና መሰግናለን። እንደ አዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ እየተሰሩ ያሉ ፕሮጀክቶች የትግበራ ሂደታቸው ምን ይመስላል ከሚለው መነሻ በማድረግ ውይይታችንን ጀምር። እንደ አዲስ አበባ ከተማ አስተዳደር ኢኖቬሽን ቴክኖሎጂ ልማት ቢሮ ብለን እንደ አዲስ እናደራጅ ወይ ደግሞ ሲደራጅ ልዩ ትኩረት ሰጥቶት መንግስት 79/2015 በሚለው አዋጅ እንደ አዲስ ተቋቁሟል ማለት ነው። ከቴክኒክ ሙያና ቴክኖሎጂ ልማት ቢሮ ጋር የነበረው አሁን ራሱን ችሎ እንደ አዲስ ሲቋቋም የተቋም ግንባታ ላይ መሰረታዊ የሆኑ ስራዎችን ለመስራት ተችሏል። ከነዛ ውስጥ እንግዲህ አንዱና ዋነኛው እነዚህ ከተማ በኃላፊነት የተሰጠንን ማንዴት ወይ ደግሞ ኃላፊነትን እንዴት እንወጣለን የሚል ተቋም ግንባታ ስራዎችን ለመስራት ተችሏል። ሪፎርም ስናደርግ ተቋሙን በጥናት መደገፍ ያስፈልጋል። ፍላጎቶች ይቀርባሉ፣ የቴክኖሎጂ ፍላጎቶች የዲጂታል ትራንስፎርሜሽንም ይሁን የስማርት ሲቲ ኢኒሼቲቭዎች ለማሳካት ፍላጎቶች ይቀርቡ በጥናት መደገፍ አለባቸው የሚል አዲስ አበባ ዩኒቨርሲቲም አዲስ አበባ ሳይንስና ቴክኖሎጂም አስቱ ማለት ነው ሁለቱም ባጠኑት መሰረት ይሄ ተቋም በሶስት ዘርፍ አንደኛ አቅም ግንባታ፣ ስታንዳርዳይዜሽን እና ሬጉላቶሪ ላይ የሚሰራ ስማርት ሲቲ ነገሮችን ካጠናና ካብላላ በኋላ እነዚህ ነገሮች አዋጭነታቸው ከተለዩ በኋላ ፕሮጀክት ሆኖ ይቀረጻሉ ማለት ነው። ስለዚህ ስማርት ሲቲ ዘርፍ የሚባል ልማት ዘርፍና ኦፕሬሽን አገልግሎት ዘርፍ የሚባል እነዚህ ሶስቱ ዘርፎች ዋና እንደ ስራ ማዕከል አድርጎ ነው የተነሳው ማለት ነው ተቋሙ። ስለዚህ ከሶስቱ ዘርፍ ውስጥ እንግዲህ እኔ የምመራው ከስማርት ሲቲ አንጻር ታይቶ ፕሩቫል አግኝቶ የተጠናውና ፋይዳው የተለየለትን ወደ ማልማትና ወደ መተግበር ነው የምንሄደው ማለት ነው። ስንተገብር እንግዲህ ወደ ልማት ዘርፍ ከመጣን ምናለማው እንግዲህ ዲጂታል አገልግሎትን የሚያቀላጥፉ ሶፍትዌሮችና መሰረተ ልማቶችን ናቸው። እነዚህ ሁለቱ ነገሮች መሰረተ ልማት ግንባታ፣ ዲዛይንና ግንባታ የሚባለውና ሶፍትዌር ልማት ናቸው። እነዚህ ሁለቱ ድሮ ሁሉ ነገር በዲፓርትመንቱ ነበር የሚፈጸመው ማለት ነው። ሶፍትዌርም እዛው ይለማል፣ እዛው ኢምፕሊመንት ይደረጋል፣ ፕሮጀክትም እዛው ይተዳደራል ማለት ነው። አሁን ያደረግነው ቼክ እና ባላንስ እንዲኖር ስትራክቸር ፈጠርነት ማለት ነው። ፕሮጀክት ማኔጅመንት ዩኒቱ ይሄን በሙሉ ሁለቱን የሚያስተዳድር ፕሮጀክት ማኔጅመንት ዩኒት ዲፓርትመንት አቋቁመን ሁለቱንም የሚያስተዳድር አስተዳደራዊ አካሄዱን የሚቆጣጠር ፈጻሚና አስፈጻሚን ለይተን ወይ ደግሞ ፕሮጀክቱን የሚያስተዳድረውና ሲስተሙን የሚያበለጽገው የሚተገብረውን ዲፓርትመንት ሶስት ዲፓርትመንቶች ፕሮጀክት ማኔጅመንት አንድ ነው፣ ሶፍትዌር ልማት ሁለተኛው ነው፣ ኢንፍራስትራክቸር ዲዛይን እና ግንባታ ሶስተኛ ነው ማለት ነው። እነዚህ ሶስቱን ይዞ ነው ማለት ነው ልማት ዘርፉ የተደራጀው። የግንኙነት መረብን የማዘመን እንዲሁም ደግሞ ሁሉም ተቋማት ሊያስተሳስራቸው የሚያስፈልጉ ጉዳዮች ሲኖሩ እንዲተሳሰሩ በሚያስችላቸው ጉዳይ ላይ የቴክኖሎጂ ምን ያህል አግዟል? ምን ያህልስ እየተሰራበት ነው ያለው? አገልግሎቱንስ የማቀላጠፉ የማዘመኑ ሂደት ላይ ምን ያህል ጠቅሟል? ሶፍትዌሮች እንደ ሀገር ብዙ ለምተዋል። የማልማት የመግዛት ችግር የለብንም፣ ነገር ግን የመተግበርና የመጠቀም ችግር እንዳለብን ይታወቃል። እሱን ደግሞ እንዴት እንተገብር ብለን ስንል እንግዲህ የሶፍትዌር ልማት ስትራቴጂ አቅደን 2015 ላይ በዛ ያሉ ፕሮጀክቶችን ተግባራዊ ለማድረግና
ወደ ስራ ለማስገባት ተችሏል ማለት ነው። ስለዚህ አዲስ አበባን ስማርት ሲቲ ለማድረግ 2023 ላይ ስማርት ሲቲ ለማድረግ ያዝናቸው ግብ ዲጂታል ትራንስፎርሜሽን ኦፍ ኢትዮጵያ የሚለው የ25ቱን እንደ ፈረንጆች ያለውን ሁኔታ ሁለቱም በተናበበ ሁኔታ አላይመንት ፈጥሮ እየሰራ እንገኛለን ማለት ነው። እንግዲህ ለብቻ ተነጥለን የምንሰራው ነገር የለም። ቀድሞ ተበጣጥሶ የነበሩ ስራዎች አሰራርና ስርዓቶች ነበሩ። እነዛን አላይመንት ፈጥረን ከፌደራል መንግስት ጋር ከተማ አስተዳደርም ጋር የኢፈርት ዱፕሊኬሽን እንዳይኖር፣ ሪሶርስ እንዳይባክን፣ ጊዜን በጀትና ኳሊቲ ወይ ደግሞ እዚህ ስታንዳርድ ጋር የተገናኙ ጉዳዮችን በተደራጀ ሁኔታ ተቋሙን ለማደራጀት ችለናል ማለት ነው። እንግዲህ ሁለት ስራዎች ነው ስንሰራ የነበረው፣ ተቋም ግንባታ በዚህ የተጀመሩ ፕሮጀክቶችን ደግሞ በዚህ እየሰራን እንገኛለን። ተግባራዊ ያደረግናቸውን ፕሮጀክቶች ዋና ዋናዎቹ የሚሉትን ምናልባት ለመግለጽ ካስፈለገ ምናልባት የጤና ጥበቃ ቢሮ ሄልዝ ማኔጅመንት ሲስተምን ዲጂታል ማድረግ ወደ 6 ሆስፒታሎች ላይ ተግባራዊ ያደረግ ነው። እነዚህ እንደ ዋነኛት ይጠቀሳሉ ማለት ነው 2015 ላይ። ሌላውና ዋነኛው ብለን የምናስበው የመሬት አስተዳደር ስርዓትን ሁኔታ ነው። መሬት እንደምታዩት ትልቁ የመንግስት ትሬዠሪ ነው ብለን ነው የምናምነው። እዛ ጋ መዘመን አለበት ብለን የመሬት አስተዳደር ስርዓትን ኦቶሜት ለማድረግ ተችሏል። ለረጅም ዓመታት በውስጥም በውጭም ባይፈለግም ኦቶሜት ማድረጉ ወይ ደግሞ ይሄ ዲጂታላይዝ ማድረግ የመሬት አስተዳደርን ከመጀመሪያ እስከ መጨረሻ ኦቶሜት መደረግ ነበረበት። እነዛን አገልግሎት ስርዓትን አሰጣጥን ለማዘመን እንግልት እንዳይኖር ዲጂታል ማድረግ የግድ ስለነበረ በኋላ ዲሞንስትሬሽን ላይ ልናይ እንችላለን። አዲስ ላንድ የሚለውን ፖርታል ላይ ገብቶ ማየት ይቻላል። ብዙ አገልግሎትን እዛ ላይ ማዘመንና ዲጂታላይዝ ማድረግ ተችሏል። 11ዱም ክፍለ ከተሞች ላይ ፓይሌት ያደረግንበት ሁኔታ ነው ያለው ማለት ነው። እነዚህ ሙከራ ትግበራ አልፎ ወደ ትግበራ እያቀኑ ያሉት ሶሉሽኖች ወይ ደግሞ ሶፍትዌሮች ናቸው። አንደኛውና ዋነኛ የምናየው የዚህ የመሬት አስተዳደር ጋር ያለው የይዞታ ማስተዳደሪያ ሲስተም ነው። አዲስ ላንድ ዶት ጎቭ ዶት ኢቲ በሚለው ከገባ ማንም ሰው በዚህ ሰዓት ማግኘት የሚችል ሲስተም ነው። ይህ ሲስተም እንግዲህ ብዙ ጠውረድ አልፎ እዚህ የደረሰ ሲስተም ነው። አጠቃላይ ዝርዝሩ እንዲታይ ነው ሳይሆን ዋና ዋና የሆኑትን ተግባራት ምን ይሰራል፣ ምን ምን ያካትታል የሚሉትን አዲስ የሆኑ ይዞታዎች ያረጋግጣል ማለት ነው። ይህ ሲስተም አንዱና ዋነኛው አጠቃላይ የካርታ አገልግሎትን ኮፒ ተደርጎ እዚህ ጋር የሚገባ ይሆናል። የይዞታ ጋር ያሉ ጉዳዮችን፣ ስም ዝውውር ጋር ያሉ ጉዳዮችን፣ የሰነድ ህጋዊ መሆኑ አለመሆናቸውን፣ ዋስትና እዳ እገዳ ጋር የተገናኙ የቦታ ማጠቃለያ ክራይ፣ የቤት ግብር እና ሌሎች ይዞታዎችን የምናረጋግጥበት ዋና ዋና ይህ ሲስተም የሚያካትት ነው ማለት ነው። አጠቃላይ መሬት አስተዳደር ይህን ሲስተም ወደ 11 የሚሆኑ ክፍለ ከተሞች ላይ ለማከናወን ተችሏል ማለት ነው። ይሄ ምንድነው ሙከራ ትግበራ አልፎ አገልግሎቶች፣ ከዚህ ውጭም በዛ ያሉ አገልግሎቶች አሉ። ወደ ሲስተሙ ገባ እያለን ስንት አጠቃላይ ምዝገባ ያካሂዳል፣ ኦንላይን ይመዘግባል። ኦንላይን የሚመዘግበውን ማየት የሚቻል ይሆናል፣ እየመዘገበ ማስገባት የሚቻል ይሆናል ማለት ነው። እዚህ ጋር እንግዲህ የተመዘገበውን ተመዝግቦ የነበረውን የመፈለግ ሁኔታዎች እዚህ ላይ እያስገቡ ማየት ይቻላል ማለት ነው። በጥቅሉ ይህን ሲስተም ስናየው ከሞላ ጎደል መሬት አስተዳደር ላይ ተተግብሮ ሌሎች ክፍለ ከተሞችም የዚህ ሲስተም ባለቤት ሆኖ ይህን ሲስተም እየተጠቀሙ ከመልካም አስተዳደር ጋር ያለውን የመሬት አጠቃላይ ጥያቄ ሁኔታዎችን አጠቃላይ ከፎርጀሪ ጋር የተገናኙ ጉዳዮችን ኦቨርኦል ብዙ ነገር የሚያስቀር በዛ ያለ ኦንላይን አፕሊኬሽን። ሌላውና ትልቁ እዚህ ላይ ማግኘት የምንችለው እንግልትን ይቀርፋል ማለት ነው። ማንም ሰው ቤቱ ሆኖ
አፕላይ ያደርጋል ማለት ነው። ፈልገውን አገልግሎት ማግኘት ሲፈልግ አፕላይ ያደርጋል ማለት ነው። የትኛውም ህብረተሰብ መሬት አስተዳደርን አገልግሎት ማግኘት ሲፈልግ ይህን ዌብሳይት በእናንተ በዛ ባለ ጊዜ ኦልሬዲ አዌር እናደርጋለን። ይህን እንግዲህ መሬት አስተዳደር ቢሮ ጋርም ሆነን በጋራ በዛ ያለ ጊዜ ሙከራ ትግበራውንም አጠቃላይ ሲስተሙን የሚመስለውን ሁኔታ አይተን ወደ ቀጣይ ሁኔታዎች ያስገባንበት ሁኔታ ነው ያለው ማለት ነው። ከስማርት ሲቲ ግብ ለሚሆኑት ዋናና ትልቁ ሲስተማችን ነው ብለን ያሰብነው ጉዳይ ነው። ዞሮ ዞሮ ከመሬት አስተዳደር ጋር ሙያተኞች ጋር ከኛ ተቋም ሙያተኞች ጋር በመሆን በስፋት ሰፋ ሰፋ ያሉ ስልጠናዎች ተካሂዶ ወደ ትግበራ ሙከራ ገብቶ ተጠቃሚነትን እያረጋገጡ ሁሉም ክፍለ ከተማ የመጨረሻ ላይ ቴስት ተደረገው እንግዲህ ንፋስ ስልክ እና ለሚኩራ ናቸው። ስለዚህ እዛ ላይ ከተተገበረ በኋላ እንግዲህ አሁን ተጠቃሚነቱን እያሰፉ መሄድ አልቋል ማለት አይደለም። ይህ ሲስተም ከመጀመሪያ እስከ መጨረሻ አልቆ ምንም አይነት እንከን የሚወጣለት ብለን አናስብም። እየተሻሻለ እየዳበረ የሚሄድ ይሆናል። አሁን ግን ጀምረን ግን ድፍረት የሚሰጠን ነገር ትልቅ ውጤት ልናይበት የምንችል ሲስተም አድርገን ወስዶናል ማለት ነው። ለሁሉም የከተማ ነዋሪ ወይም ዜጋ የሚሆን አገልግሎትን መስጠት ተቀዳሚ ዓላማችሁ እንደሆነ ይታወቃል እና በተለያየ ዘርፍ አገልግሎት የሚወስደው ተጠቃሚ አገልግሎቱን ከሚያገኝበት ባሻገር ደግሞ በተለያየ ዘርፍ ሊሆን ይችላል የስራ እድልን ለማግኘት በሚጣጣሩ ዜጎች ላይ ልፋትን፣ ድካምን ለማቅለል ለመቀነስ እንዲያስችል በእናንተ በኩል የተሰራ ስራ ካለ ስለሱ እንስማ። ከህብረት ስራ ማህበራት ጋር የተገናኙ ዋናና ትልቁ ብለን ያሰብነው ፕሮጀክት ነው። እሱም ነባር ሲስተም ነበረ። እሱ ሲስተም ከማሻሻል አንጻር ህብረት ስራ ማህበር ሶፍትዌርን የተሻሻለ ያደርገን አጠቃላይ ሰዎች የህብረት ስራ ማህበራት ያን ሲስተም ተጠቅሞ በቀላሉ የሚፈልጉትን ነገር የት ቦታ ምን እንዳለ የሚጠቁማቸው ሶፍትዌር ሲስተም ለማበልጸግ ተችለዋል ማለት ነው። እሱም አንደኛ የህብረት ስራ ማህበራትን የሚያበረታታ ብቻ ሳይሆን በቀላሉ የሚፈልጉትን ከሚፈልጉ ቦታ በጊዜ በጥራትና አጠቃላይ ፓርሻሊቲ ሳይኖር የሚያገኙበትን ሲስተም ለመፍጠር ተችለዋል ማለት ነው። ሌላውን ማንሳት የምፈልገው ሲስተም አጠቃላይ ስራ እድል ፈጠራ ጋር ያለው ጉዳይ አጠቃላይ ስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ጋር ያለው ጉዳይ ስራ ፈላጊዎች አሉ። አብዛኛው ኢትዮጵያ ውስጥ በዛ ያሉ ስራ ፈላጊዎች አሉ። እነዚህ ስራ ፈላጊዎች እንግዲህ ከሞላ ጎደል በዛ ያሉ ሊመዘገቡ ይችላሉ፣ በየሁሉም ክፍለ ከተማ በየወረዳዎቹ። ይሄን ዲጂታላይዝ መደረግ አለበት። ሰው ስራ አፕላይ አድርጎ ማጣት የለበትም። ስራና አሰሪ ማገናኘት ሲስተም ነው ማለት ነው። ሲስተም በዛ ያለ ጊዜ የፈጀ ቢሆንም ይሄ አገልግሎቶች ስራ አጥን እንመዘግባለን። ከመዘገበን በኋላ ኢንተርፕራይዝ ለመመስረት የሚያስችሉ ስራዎችን ገበያ ትስስርን ይፈጥራል። ይህ ሲስተም አዲስ ብድርን ገንዘብን ያመቻቻል። ነባር ኢንተርፕራይዞቹን ለማልማት የካፒታል እቃዎችን በብድር ለማግኘት የሚያስችል መስሪያ ቦታዎችን የማመቻቸት ሁኔታዎችን ይሰራል ማለት ነው። እነዚህ የዚህ የስራ እድል ፈጠራ አገልግሎት ዋና ዋና አገልግሎት የሚሰጠው ሲስተም ነው። ይህ ሲስተም በቢሮ ጋር በመሆን ስራ ኢንተርፕራይዝ ቢሮ ጋር በመሆን ብዙ ጊዜ ከፍተኛ ትኩረት ተሰጥቶት በነገራችን ላይ እዚህ ሶሉሽን ላይ እንግዲህ ብዙ ጊዜ ትኩረት ተሰጥቶ አመራር ይዞት ነው ተግባራዊ ለማድረግ ኦልሬዲ ሁለት ክፍለ ከተማ ላይ ኢምፕሊመንት ያደረግንበት ሁኔታ ነው ያለው ማለት ነው። ኮልፌና አራዳ ላይ ባገኘነው ትምህርት ተግባር ወደ ሌሎቹም 9 ቀሪ የሆኑ ክፍለ ከተሞች ላይ ኢምፕሊመንት ተደርጎ ሰፋ ያለ ይሄም ከመሬቱ ጋር የሚያገናኘው ነገር ሰፋ ያለ ስልጠና ተሰጥቷል ማለት ነው። ሰፋ ያለ ስልጠና ተሰጥቶ ዲጂታላይዝ ለማድረግ ስራ እድል የሚፈልጉ ሰዎች እንዳይንገላቱ፣ መንገላታት ብቻም ሳይሆን በትክክል በስራ እድል ፈጠራም በነገራችን ላይ ያው ልክ እንደ መሬቱ ብዙ ማጭበርበሮች፣ ብዙ ሙስናዎች ይሰራሉ ማለት ነው። እሱን ለመቅረፍም ይጠቅመናል ማለት ነው የሲስተም።
ሌላውና ዋነኛው ብለን የምናስበው የአዲስ አበባ ከተማ አስተዳደር የመታወቂያ ስራ አሰጣጥ ስርዓትና የሲቪል ምዝገባ ሲአርቪኤስ እና የዚህ ዲጂታል አይደንቲቲ የሚባለው የአዲስ አበባ መታወቂያ አሰጣጥ ስርዓት ሲስተምን የማሻሻል ነባር ሲስተም አለ። እናንተም እንደምታውቁ 101 ወረዳ ላይ ኢምፕሊመንት የተደረገው ሲስተም ያን የማሻሻልና ዘመኑ የዋጀውን ቴክኖሎጂ የማምጣት ስራ መሰራት አለበት። በጥገና ነው ይህ ሲስተም እስከዚህ የቆየው። ነገር ግን ኢንፍራስትራክቸር አስፔክትም ከመታወቂያ አሰጣጥና ከሲአርቪኤስ ወይ ደግሞ ከዚህ ቫይታል ኢቨንት ከመባለው ጉዳይ ጋር ሁለቱም ትልቅና ዋነኛው የመልካም አስተዳደር ማዕከል ስለሆነ እሱ ሲስተምም ከማሻሻል አንጻር ብዙ ርቀት ተሄደዋል። እንደሚታወቁት ተቋሙ ሪፎርም ለማድረግ በዲጂታል ግንባር ቀደም የሆነበት ሁኔታ በስተጀርባ እየደገፈን መሆኑን ለማሳየት ነው። ከኢትዮ ቴሌኮም ጋር ተባብረን እየሰራን እንገኛለን። ኢትዮ ቴሌኮም በጣም አስቸኳይ የዳታ ፕራይቬሲ ጉዳይ የሌለባቸውም በብዛት ያው ኢትዮ ቴሌኮምም አውትሶርስ ያደርጋል። አውትሶርስ ለሚያደርግ አንዳንድ ጉዳዮች የግል ተቋማት ጋር መኖር የለባቸው ብለን ኢንፍራስትራክቸርን በራሳችንም የራሳችንም በውስጥ እየሰበሰበን ኢትዮ ቴሌኮም ጋር አብዛኞች ሲስተሞቻችንም እዛ የማስቀመጥ ሁኔታዎችን ተሰርተዋል ማለት ነው። ይሄ እንግዲህ አንደኛ እንደ ሀገር የማሰብ ሁኔታዎች እንደ ከተማ ይኖራል ማለት ነው አለም። ሁለተኛ የተለመደ አሰራር እዚህም እዛም ሲስተም ማበልጸግ መግዛት ሳይሆን ሰብሰብ አድርጎ ብዙ ተቋማት ከአንድ ቦታ ላይ አገልግሎት ማግኘት እንደሚችሉ ያረጋገጥንበት ሁኔታ ላይ ነው ያለ ነው ማለት ነው። ስለዚህ የአዲስ አበባን የዚህ ቀጣይ 7 ዓመት ስማርት ሲቲ የማድረግ ጉዳይ የቀላል ጉዳይ አይደለም ማለት ነው። ስለዚህ ብዙ ከተሞች እንደሚታዩት አዲስ አበባ ስማርት ሲቲን ኢኒሺየት ካረገን በኋላ 2015 ላይ ብዙ ተቋማት ሞዴል አድርጎ ብዙ ከተማ አስተዳደሮች እየወሰዱ ይገኛሉ ማለት ነው። እንግልትን ለመቀነስና የተሻለ ቴክኖሎጂ ወይ ደግሞ ስማርትነስ ወይ ደግሞ ይሄ ያደጉት ዓለማት ቆሞ አይጠብቁንም። እነሱ ቆሞ ካልጠብቁን ደግሞ ያው ይታወቃል ማለት እኛ መተግበር ያስፈልጋል ማለት ነው። እነዚህ ነገሮች ተግባራዊ ማድረግና ማዘመን አሁን አዲስ አበባ ኮንስትራክሽን ግንባታ በጣም እየተፋጠነ ነው አይደለም። ግንባታው ግን በቴክኖሎጂ ካልተደገፈ፣ ካልዘመነ፣ ካልተሳሰረ ብዙም ውጤታማ አንሆንበትም ማለት ነው። ስለዚህ እያንዳንዱ ሴክተር ላይ ቴክኖሎጂን ተጠቅሞ የሰዎችን ውጣ ውረድና እንግልት የማስቀረት ሁኔታ ስለሆነ ስማርት ሲቲ መገንባት ከጽንሰ ሀሳቡም ሌክዠሪም አይደለም። ከዘመኑ ቴክኖሎጂ ጋር ከግሎባላይዜሽን ጋር ሳንወድ በግድ ወደዛ የምንገደድበት ሁኔታ ስላለ ስማርትነስ ማንም የሚጠላ ያለ አይመስለኝም። የቅንጦት ጉዳይም አዲስ ከተማ የመገንባት ጉዳይም ኮንስትራክሽንም አይደለም። ፎር ዛት ማተር ኮንስትራክሽንም ማዘመን ሊሆን ይችላል። ለምሳሌ ንግድ ባንክና የመንግስት ተቋማት ደሞዝ ክፍያ ስርዓት ይታወቃል አይደለም። ሁሉም የመንግስት ሰራተኛ ደሞዝ ክፍያ በንግድ ባንክ በኩል ሲሆን በቀላሉ አፕሊኬሽኖች ንግድ ባንክ ያበለጸጋቸውን አፕሊኬሽኖች፣ ኢትዮ ቴሌኮም ያበለጸጋቸው አፕሊኬሽኖች እነ ቴሌብር፣ ሲቢኢ ብር የሚባሉ ነገሮች እንዴት ላይፋችን እንዳቀለሉ ማወቅ ያስፈልጋል ማለት ነው። ስለዚህ እንደ ከተማም እኛ ከዛ የተለየን አይደለንም። አዲስ አበባ ደግሞ ለየት የሚያደርጋት የኢኮኖሚ ማዕከል እንደሆነች ሁሉ የቴክኖሎጂ ማዕከል ነች። የቴክኖሎጂ ማዕከል ነች። ሁሉ ነገር ከዚህ ነው የሚቀዳው። የኢትዮጵያ ህዝቦች ብሔር ብሔረሰቦች ዋና ከተማ ነች አይደለም። ዋና ከተማ እንደሆነች መጠን ከአዲስ አበባ የሚጠበቁ ነገሮችን ስማርትነስም አዲስ አበባን ይገባታል። እሱን የጀማመርናቸው ነገሮች ህብረተሰቡ ደራሽ ሆኖ ቅንጦትም አይደለም አዲስ ከተማ መገንባትም አይደለም እየተገነባ ያለውን ከተማ አዲስ አበባ መገንባቱ አይቀርም። ስለዚህ እሱን ማቀላጠፍ ላይ ትኩረት አድርጎ የሚሰራ የመንግስት ስራ ዘርፍ ነው። አቶ የማነ ስለሰጡን ጊዜ እናመሰግናለን። ክቡራን ተመልካቾቻችን ስትከታተሉት እንደነበረው በአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ በእቅድ ደረጃ ተይዘው የሙከራ ጊዜያቸውን አልፈው ወደ ትግበራ የገቡ የተለያዩ የቴክኖሎጂ ልማቶችን ገለጻ ነበረ። እነዚህ ገለጻ ደግሞ ምን ያህል ተግባራዊ ሆነው አገልግሎት እየሰጡ ነው ስንል በተከታታይ ሳምንታት በምንሰራቸው ፕሮግራሞች
ودنانتا يمنا درسيون المالتنا ولزاري كان يسانا دانون زيجي تتاتشنا زيلاي اتناكاكن كاري يا اديس ميديا نيتورك زيجي تتوشكار تروك زي ثمانية